ሰላም የተወደዳችሁ የሸገር ታይምስ ቤተሰቦች የሸገር ታይምስ የሐሙስ ህዳር 2 2014 ዕለታዊ ዜናችን ተጀምሯል። የቀድሞው የህወሓት ታጋይ የዛሬው አማጺ ትጥቅ እንዲፈታ ማሳሰቡ፣ ሙስጠፌ መሐመድ በሶማሌ ክልል እኛ ያያለን ማንንም ለጥቃት አይጋለጥም ማለታቸው፣ እንዲሁም በካናዳ የሚኖሩ ኢትዮጵያውያን ነገ ሰላማዊ ሰልፍ መጥራታቸውና ሌሎች መረጃዎችን ይዘናል። ሸገር ታይምስ ሚዲያን ሰብስክራይብ፣ ላይክ እና ሼር በማድረግ ቤተሰብ እንድትሆኑ እንጋብዛለን። የህወሓት መስራች ከነበሩት ኢትዮጵያውያን አንዱ ዶክተር ግዴ ዘራጽዮን ዝምታዬን ሰብሬያለሁ አሉ። ኢህአዴግን በመቃወማቸው ላለፉት 30 ዓመታት በኖርዌይ በስደት የኖሩት ዶክተር ግዴ ህወሓቶች ላለፉት 2 ዓመታት ዶክተር አብይን በኃይል ከስልጣን ለማባረር ያልፈነቀሉት ድንጋይ የለም፣ ኢትዮጵያ እንዳትረጋጋ ለማድረግም እንዲሁ። የአማራን ማህበረሰብና ዶክተር አብይን በጠላትነት ፈርጀው ቆይቷል። የልቂት ነጋዴዎች ብለው ዶክተር ግዴ የሚጠቅሷቸው ህወሓቶች የትግራይን ህዝብ ከሌላው የኢትዮጵያ ማህበረሰብ የበለጠ ጀግና እንደሆነ በመስበክ ለግጭት ሲያነሳሱት መከረማቸውና ልዩ ኃይል ሲመለምሉ መቆይታቸውን ገልጿል። የኢትዮጵያን ሰራዊት ማስደግደግ የሚችል ወታደራዊ ኃይል ስለመገንባታቸው በመግለጽ ሲፎክሩ ነበር። አለን የሚሉትን አቅም ለማሳየትም ተደጋጋሚ ወታደራዊ ትርኢት ማሳየታቸውን አስተውሏል። እነሱ የሚያስተዳድሯቸው ብዙሃን መገናኛም ይህንኑ ሁኔታ ቀንከሌ ሲያሰራጩ ቆይቷል። ህወሓቶች በመላው ኢትዮጵያ በግልጽና በድብቅ ራሳቸው ወይም በጽንፈኛ አሻንጉሊቶቻቸው አማካይነት በቀጥታና በተዘዋዋሪ ግጭት ሲቆሰቁሱም ነበር። የሀገሪቱን ህግና የመንግስትን ትዕዛዛት በተደጋጋሚ መተላለፋቸውንም ነው ዶክተር ግዴ በፌስቡክ ገጻቸው አስተውቆት። ደሳቸው አባባል የአማራ ክልል አስተዳደር ከትግራይም ሆነ ከአጎራባች ክልሎች ጋር በሰላም አብሮ መኖር እንደሚፈልግና የወሰኑ ዝግብም በሰላማዊ መንገድ እንዲፈታ ያለውን ፍላጎት ገልጾ ነበር። ሆኖም ህወሓት የኢትዮጵያን መከላከያ በማጥቃትና በመዝረፍ ችግር ሲፈጥር የኢትዮጵያ መንግስት ከመዋጋት ውጪ ምን ምርጫ ነበረው በማለት ጠይቀዋል። ህወሓት አሁን ሙሉ ጦርነት ሲከፈትበት ለመደራደር እየጠየቀ መሆኑን የገለጹት የቀድሞ ታጋይ ህወሓት እጅ እንዲሰጥ አሳስበዋል። ጦርነቱ በህዝብ መካከል የሚካሄድ ሳይሆን ከዳተኛን የማንበርከክ ዘመቻ ነው ብለዋል። ነጻ በወጡት አካባቢዎች የሚኖሩ የትግራይ ተወላጆች ባገኙት ነጻነት ደስተኛ እንደሆኑም ነው ያስታወቁት። ለመንግስት ባለስልጣናት ተብለው በ200 ሚሊዮን ብር የተገነቡት ቪላዎች ፈላጊ አጥተዋል። ለከፍተኛ የመንግስት ባለስልጣናት መኖሪያነት የተገነቡ 6 ቪላ ቤቶችን ለመሸጥ ለሁለት ጊዜ ጨረታ ቢወጣም ገዢ አልተገኘም። የፌዴራል መንግስት ህንፃ ግንባታ ፕሮጀክት ጽህፈት ቤት እንዳስታወቀው በአዲስ አበባ ከተማ የተገነቡት ቪላ ቤቶች 200 ሚሊዮን ብር ገደማ ወጥቶባቸዋል። ገዢ ያጡት መኖሪያ ቤቶች የተገነቡት የሀገሪቱ ፕሬዝደንትና ጠቅላይ ሚኒስትር አገልግሎታቸውን ጨርሰው በክብር ከመደበኛ ስራቸው ሲሸኙ እንዲኖሩበት ነበር። የጽህፈት ቤቱ ምክትል ስራ አስኪያጅ አቶ ፈጠነ ጌታሁን እንዳሉት የፌዴራል መንግስት ቪላ ቤቶቹን ለመጀመሪያ ጊዜ ለጨረታ ያቀረበው ጳጉሜ 2012 ላይ ነበር። 36 ተጫራቾች የጨረታ ሰነድ ቢገዙም አንዳቸውም የሚገዙበትን ዋጋ ሞልቶ አልመለሱም። ከአንድ ዓመት በኋላም በድጋሚ ለሽያጭ ቀርበው ተመሳሳይ ውጤት ታይቷል። አውሮፕላን አምራቹ ቦይንግ ኩባንያ መጋቢት 1 2011 በኢትዮጵያ አየር መንገድ 737 ማክስ አደጋ ከሞቱት 157 መንገደኞችና የበረራ ሰራተኞች ቤተሰቦች ጋር ስምምነት ላይ ደረሰ። ቦይንግ በአደጋው ለሞቱ ሰዎች ኃላፊነቱን እንደሚወስድና ተጠያቂነቱንም እንደሚቀበል በሺካጎ ከሚገኘው የፍርድ ቤት ሰነዶች መረጃ ማግኘት ተችሏል። በምላሹም የተጎጂ ቤተሰቦች ከኩባንያው የቅጣት ካሳ አይጠይቁም። የተጎጂ ቤተሰቦች ጠበቆች ቦይንግ ለአደጋው ሙሉ በሙሉ ተጠያቂ ይሆናል ሲሉ ስምምነቱን እንደ ትልቅ ምዕራፍ ተቀብለውታል። ስምምነቱ ከአሜሪካ ውጭ ያሉ እንደ ኢትዮጵያና ኬንያ ባሉ ሀገራት የሚገኙ የተጎጂ ቤተሰቦች በሀገራቸው ሳይሆን በአሜሪካ ፍርድ ቤቶች ካሳ እንዲከፈላቸው መንገድ ከፍቷል። ካሳው የሚፈጸመው በሀገራቸው ቢሆን የበለጠ ሁኔታውን ፈታኝ፣ ክፍያውንም ዝቅተኛ ሊያደርገው ይችል ነበር። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ዲና ሙፍቲ በሳምንታዊ መግለጫቸው አንዳንድ ዓለም አቀፍ መገናኛ ብዙሃንን ተችተዋል። ቃል አቀባዩ መገናኛ ብዙሃኑ ኢትዮጵያን በሚመለከት ከአንድ ማዕከል የሚወጡ የሚመስሉና በሐሰት የተቀናበሩ ዘገባዎችን እያሰራጩ መሆኑን ተናግረዋል። ለአብነትም አዲስ አበባ ተከባለች፣ የኢትዮጵያ ኬንያ ድንበር ተዘግቷል የሚሉና ሌሎች መሰል ሐሰተኛ መረጃዎችን በተመሳሳይ መልኩ ሲያሰራጩ እንደነበር አስታውሰዋል። የውጭ ጉዳይን በምክትል ጠቅላይ ሚኒስትርነት ደርበው የሚሰሩት አቶ ደመቀ መኮንን ወደ ኢትዮጵያ ከመጡት የአሜሪካ የአፍሪካ ጉዳዮች ልዩ መልእክተኛ ጄፍሪ ፌልትማን ጋር ስላደረጉት ውይይትም አንስተዋል። በዚህን ወቅት ሚኒስትሩ አሜሪካ በኢትዮጵያ ያለውን ነባራዊ ሁኔታ በአግባቡ መገንዘብ እንደሚጠበቅባት መግለጻቸውን ነው አቶ ዲና የተናገሩት። ለአብነት ኢትዮጵያ ከአገዋ መታገዷ አግባብ አለመሆኑን ማንሳታቸውን ገልጿል። በተመሳሳይ አቶ ደመቀ መኮንን ለተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና የአስቸኳይ እርዳታ አስተባባሪ ማርቲን ግሪፍቲ ህወሓት ሰብአዊ እርዳታዎችን እያስተጓጎለ ስለመሆኑ ገለጻ ማድረጋቸውን አቶ ዲና ተናግረዋል። የህወሓት ቡድን በወረራ በያዛቸው የአማራና አፋር ክልሎች ዘረፋና ኢሰብአዊ ግፎችን እየፈጸመ ስለመሆኑ ገለ
ገለጻ መደረጉን አቶ ዲና በመግለጫቸው አስተውቋል። የአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛ የቀድሞው የናይጄሪያ ፕሬዝዳንት ኦሊሴጎን ኦባሳንጆ የሰላም እንቅፋት የሆኑ ችግሮችን ለመፍታት ወደ ኢትዮጵያ መምጣታቸውንና የተለያዩ ወገኖችን ማነጋገራቸውን ጠቁሟል። መንግስት የተናጠል ተኩስ አቁም ማወጅን ጨምሮ ለበርካታ ጊዜያት ለሰላም ቅድሚያ ሰጥቶ ሲንቀሳቀስ መቀበየቱን ለቀድሞው ፕሬዝዳንት ኦሊሴጎን ኦባሳንጆ ገለጻ እንደተደረገላቸውም ተናግሯል። ኢትዮጵያ ለአፍሪካ ችግር አፍሪካዊ መፍትሄ የሚለውን መርህ በጽኑ የምትደግፍ ሀገር ስለመሆኗም እንዲሁም የፌዴሪ መከላከያ ሚኒስቴር ተቋማዊ አርማውን ቀየረ። የመከላከያ ኢንዶክትሪኔሽን ዳይሬክቶሬት ዳይሬክተር ተወካይ ብርጋዴር ጀነራል አስፋው ማመጫ እንዳሉት ተቋሙ የነበረውን አርማ የቀየረው አዲስ ከፈጠረው አደረጃጀትና እየተገበረ ካለው ስር ነቀል ለውጥ ጋር ስለማይጣጣም ነው። ተቋሙ አዲስ ይፋ ያደረገው አርማ ከተቋሙ ተልእኮና ባህሪ አንጻር ልዩ ልዩ ትርጓሜዎችን ይዟል። ጠቅላይ ሚኒስትሩ ወደ ስልጣን ከመጡበት ወቅት ጀምሮ ከፍተኛ ለውጥ ካደረጉባቸው ተቋማት አንዱ መከላከያ ነው። ያሁኑ የመከላከያ አርማ ኢትዮጵያ የባህር ኃይል መመስረቷን ያንጸባርቃል። ባለማህልም የመልህቅ ምስል ተካቶበታል። ኮከቡ በጋሻ ተቀይሯል። AK-47 መሳሪያ በጦር ተተክቷል። ቀዩ መደብ ወደ ቢጫ ሲለወጥ አየር ኃይሉን የሚወክለው ክንፍ ከቢጫ ወደ ነጭ ቀለም ተቀይሯል። ምዕራባውያን ሀገራትና መገናኛ ብዙሃን በኢትዮጵያ ላይ የከፈቱትን የሐሰት መረጃ ዘመቻ የሚቃወም ሰላማዊ ሰልፍ ነገ በካናዳ ቶሮንቶ ይካሄዳል። የኢትዮጵያውያን ማህበር በቶሮንቶና አካባቢው አባል ጋዜጠኛ ብርሃኑ ተክለ ሚካኤል ሰላማዊ ሰልፉ ነገ ህዳር 3 በኢትዮጵያን ሰዓት አቆጣጠር ከምሽቱ 3 ሰዓት ጀምሮ ቶሮንቶ በሚገኘው የአሜሪካ ቆንስላ ፊት ለፊት ይካሄዳል። በሰላማዊ ሰልፉ አሜሪካ፣ ካናዳና ሌሎች ምዕራባውያን ሀገራትና መገናኛ ብዙሃን በተቀናጀ መልኩ ኢትዮጵያን አስመልክቶ እያሰራጩት ያለውን ሐሰተኛ መረጃ እንዲያቆሙ ጥሪ እንደሚቀርብ ተናግሯል። ሰልፈኞቹ የካናዳ ብሮድካስቲንግ ኮርፖሬሽን እና የካናዳው ዕለታዊ ጋዜጣ ቶሮንቶ ስታርሰንን ጨምሮ ሌሎች የሀገሪቱ መገናኛ ብዙሃን በኢትዮጵያ ላይ እያወጡ ያለውን ሐሰተኛ መረጃ እንደሚቃወሙ አመልክቷል። የህወሓት ቡድን በአማራና በአፋር ክልሎች ወረራ በመፈጸም በንጹሐን ዜጎች ላይ ያደረገውን አሰቃቂ ተግባርና ያደረሰውን ውድመትም ያወግዛሉ። ምዕራባውያን ሀገራት ከኢትዮጵያ ላይ እጃችሁን አንሱ። ምዕራባውያን ሀገራት የኢትዮጵያን ሉዓላዊነት ማክበር አለባቸው። ኢትዮጵያ የማንንም ጣልቃ ገብነትና ጫና አትቀበልም። ኢትዮጵያ ሉዓላዊት ሀገር ናት። አሁንም ሉዓላዊነቷ ተከብሮ ይቀጥላልና ዓለም አቀፍ መገናኛ ብዙሃን በኢትዮጵያ ላይ እያሰራጩ ያሉትን የሐሰት መረጃ ያቁሙ የሚሉ መልእክቶችም ይንጸባረቃሉ። የአሜሪካ መንግስት በኢትዮጵያ ላይ የሚያደርገውን ያልተገባ ጫናና ጣልቃ ገብነት እንዲያቆም የሚያሳስብ ደብዳቤ በቶሮንቶ ለሚገኘው የአሜሪካ ቆንስላ እንደሚሰጥም ጋዜጠኛ ብርሃኑ ገልጿል። በሰላማዊ ሰልፉ ላይ ለኢትዮጵያ እየተሟገቱ የሚገኙት ካናዳዊ ጋዜጠኛ ጄፍ ፒርስ እና በካናዳ ዊልፍሬድ ላውሪየር ዩኒቨርሲቲ የፖለቲካ ሳይንስ መምህር ፕሮፌሰር አን ፊትዝ-ጌራልድም እንደሚገኙ ይጠበቃል። በመጨረሻም በሶማሌ ክልል የዘር ጥላቻ ጥቃት እንዲፈጸም ፈጽሞ እድል አለመኖሩን የክልሉ ርዕሰ መስተዳደር አቶ ሙስጠፌ መሐመድ ገለጹ። አቶ ሙስጠፌ በፌስቡክ ገጻቸው ባሰራጩት መልእክት የጥላቻ መልእክት ከውከትና ብጥብጥ ጋር ዋጋ የሚያስከፍል ጥምረት ወይም የቀጥታ ግንኙነት እንዳለው ጠቅሷል። መሰል ሁኔታ በሀገራችን መከሰቱን በተጨባጭ የሚያስረዳን ሐምሌ 28 2011 ሶማሌ ክልል ውስጥ የተፈጠረው እንደሆነም አስታውሷል። ጉዳዩ ብሔር ተኮር የጥላቻ ዘመቻ የተለየ ድጋፍ ተደርጎለት ዘር ተኮር ጥላቻን ከመቻቻል አስበልጦ እስከ ጥቃት የደረሰው ክስተት ከበርካታዎቹ አንዱና የቅርብ ጊዜ ትውስታ ነው ብለዋል። ከሶማሌ ብሔር ያልተመደቡና የእስልምና እምነት ተከታይ ያልሆኑ ኢትዮጵያውያን በጠራራ ፀሐይ ጅግጅጋና ሌሎች ከተሞች ውስጥ በግፍ መገደላቸውን አቶ ሙስጠፌ አንስተዋል። የሶማሌ ማህበረሰብና ሙስሊም ለዓመታት ኃይልና ጭካኔ በተሞላበት አመራር ብሎም በዘርና ሙስሊም ተኮር ጥላቻ ብሎም በዘር ማጥፋት ቀንበር ውስጥ ወድቀው ሲሰቃዩ ነበር። እንደ ርዕሰ መስተዳድሩ አገላለጽ ይህንንም ክስተት ማቆም ወይንም መካስ የሚቻለው ተመሳሳይ አጸፋ በሌላው ማህበረሰብ ላይ በማድረስ ወይንም ጉዳዩን የሚቀለብሱ መሰል አሉታዊ ዘር ተኮር ትርክቶችን በማስተጋባትና በማበረታታት መሆን የለበትም። በተለይም ራሱን በማንኛውም መልኩ ሊከላከልና ሊጠብቅ በማይችል ማህበረሰብ ላይ መፈጸም ይበልጥ አሳፋሪ ድርጊት ነው። ይህ አይነቱ ጸያፍ ክስተት ዳግም በክልላችን ውስጥ በዘፈቀደ ሊከሰት የሚችልበት አንዳችም ምክንያት አይኖርም። እኛ አመራር ላይ እስካለንበት ሰዓት ድረስ በጭራሽ የማይታሰብ ነው በማለት ገልጸዋል። የቀድሞው የህፃናትና ሴቶች ጉዳይ ሚኒስትር ወይዘሮ ፊልሰን አብዱላሂ የግል ንብረት የነበረውና በሶማሌ ክልል መዲና ቢሮውን ያደረገው ነበር ቲቪ ሁከትና አመጽ የሚያስነሳ ዘገባ በማስተላለፉ መዘጋቱን ትላንት ገልጸንላችሁ ነበር። የሸገር ታይምስ ምንጮች ከስፍራው እንዳረጋገጡት ጣቢያው የሀገሪቱን የመገናኛ ብዙሃን አዋጅ በመጣስና አሁን ሀገሪቱ ያለችበትን ሁኔታ ከግምት ውስጥ ባለማስገባት የአስቸኳይ ጊዜ አዋጅን ተላልፎ ብሔርን ከብሔር የሚያጋጭ ዘገባ ሰሞኑን በማሰራጨቱ ነበር እንዲዘጋ የተደረገው። ነበር የተሰኘው ይኸው ቴሌቪዥን ጣቢያ በክልሉ በሚኖሩ የሌላ ብሔር ተወላጆች ላይ ጥቃት እንዲፈጸም መጤ በሚባሉ የሌሎች ብሔሮች ተወላጆች ምክንያት የክልሉ
ከህزب ጥቅም እንደተወሰደና የክልሉን ወጣቶች የሥራ ዕድል እንዳሳጡ በመዘርዘር በክልሉ በሚኖሩ የሌሎች ብሔሮች ተወላጆች ላይ ጥቃት እንዲፈጸም ሲቀሰቀስ ነበር። በክልሉ የሚኖሩ የሌሎች ብሔሮች ተወላጆች በክልሉ መኖር የለባቸውም በሚል በመንግስትና በህزب መካከል ውከት እንዲፈጠር ማድረግን የማይፈቅደውን ባስቸኳይ አዋጅ የተከለከለውና ህገወጥ ዘገባ በማስተላለፉ ምክንያት ሊዘጋ እንደቻለ ይታወሳል። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለተ ሐሙስ ህዳር 2014 ዕለታዊ ዜናችን ይህን ይመስላል። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና የደወሉን መልእክት በመጫን ቤተሰብ ሁኑ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።